ሰላም ጤና ይስጥልን አድማጭ ተመልካቾቻችን ይህ ሀመር ሚዲያ ነው የሰዓቱን ዜና ይዘንላችሁ ቀርበናል ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ አብራችሁን ቆዩ በቅድሚያም አበይቶቹን የህወሀት አመራሮች የሰላም ስምምነቱን የፈረሙት ጊዜ ለመግዛት ነው ብለዋል አቶ ስዬ አብርሃ የአሜሪካ ውጭ ጉዳይ ሚኒስትር የሰብአዊ መብት ጥሰት መርማሪዎች ወደ ትግራይ መግባት እንዳለባቸው ተናግረዋል የአፍሪካ ህብረት የሰላም ስምምነቱን ተፈጻሚነት ለመታዘብ በቀጣይ ቀናት መቀሌ ይገባል በአፍሪካ ቀንድ ድርቅ ከ20 ሚሊየን በላይ ህጻናትን ለከፋ ችግር መዳረጉን ዩኒሴፍ አስታውቋል በአዲስ አበባ ከተማና ዙሪያ በጅብ ጉዳት የሚደርስባቸው ሰዎች ቁጥር መጨመሩ ተነግሯል ከዜናዎቹ ጋር ስንታየው ቤተማርያም አብሬ የቆያለሁ የሐመር ሚዲያ ዜናዎችን ላይክ እና ሼር በማድረግ ሚዲያችንን ደግሞ ሰብስክራይብ እያደረጋችሁ አብራችሁን ተሆኑ ዘንድ በአክብሮት እንጠይቃለን ወደ ዝርዝሮቹ የህወሀት አመራሮች የሰላም ስምምነቱን የፈረሙት ጊዜ ለመግዛት ነው አቶ ስየ እኛም ወያኔ እንደ ሰላም የሚያስፈራው አደገኛ ነገር እንደሌለ በደንብ እናውቃለን ህወሀት ስየል እንደ ፍየል ሲፈታና ሲያስረው የነበረው ዛሬም ተመልሶ የወያኔ የውጭ ከፍተኛ አመራር ነኝ የሚለው ስየ ሰሞኑን ለቡድኑ ደጋፊዎች ባደረገው ንግግር የህወሀት አመራሮች የሰላም ስምምነቱን የፈረሙበትን ሁኔታ እንደሚደግፍና የፈረሙትም የእፎይታ ጊዜ ለማግኘት መሆኑን ተናግሯል ስዬ እርሱ በወቅቱ የነበረው ሁኔታ የሚለውን ነገር ሲገልጽም ትግራይን ሙሉ ለሙሉ ማስረከብ አሊያም የሰላም ስምምነቱን መፈረም እንደነበር አስረድቷል አመራሮቹ የፈረሙት ከሁለቱ አማራጮች የተሻለውን መጥፎ በመምረጥ እፎይታና ጊዜ ለማግኘት ነው ብሏል ይህ የስዬ አባባል እኛም ለበርካታ ጊዜ ስንለው የነበረውና ወያኔ ስምምነቱን የፈረመው ጊዜ ለመግዛት እንደሆነ የሚያረጋግጥ ነው አባባሉ የትግራይ ዳያስፖራን ለማግባባት ታስቦ ነው እንዳይባል ስዬ የነገረን እውነተኛውን የወያኔን ባህሪ ነው ምክንያቱም ይህ የወያኔ ማንነት ከአንዴም ሶስቴ በፈጸመ ወረራዎች ማረጋገጥ ተችሏል እርግጥ ህወሀት የሚያተርፈው ከጦርነት ከእርዳታና ከፕሮፓጋንዳ እንጂ ከሰላም አይደለም ወያኔ እንደ ሰላም የሚያስደነግጠውና የሚያስፈራው ምንም ነገር የለም ሰላም የህዋት ደመኛ ጠላት መሆኑን አሳምረን አውቀናል ኢትዮጵያ ሰላም ከሆነች ወያኔ ራሱ ፈጥሮ የሚያሳብብባቸው ጉዳዮች ሁሉ ያከትማሉ ይመክናሉ አሁን ባለው ሁኔታ ህወሀት እየተደራደርኩ እዋጋለሁ በዚህም ጊዜ ገዛለሁ የሚል ስልት የሚከተል ይመስላል እየተባለ ነው ስልቱ ግን ራሱን በራሱ እንደሚያጠፋው ማወቅም አለበት ኢትዮጵያን በተራዘመ የጦርነት አዙሪት ቀለበት ውስጥ አስገብቶ ለማሽመድመድ የሚያደርገውን የተቀናጀ ሴራ መንግስትም ይሁን ህዝቡ አይታገሰውም ጀግናው መከላከያ ሰራዊታችንም የመንግስታችንና የህዝባችንን ፍላጎት ለመተግበር ከምንጊዜውም በላይ በከፍተኛ ተጠንቀቅ ላይ ይገኛል የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የገለልተኛ ሰብአዊ መብት ጥሰት መርማሪዎች ወደ ትግራይ የመግባት አስፈላጊነት ከፍተኛ ትኩረት የምንሰጠው ጉዳይ ነው ሲሉ ለጋዜጠኞች በሰጡት መግለጫ ተናግረዋል ብሊንከን የገለልተኛ የሰብአዊ መብት ጥሰት መርማሪዎች ትግራይ መግባታቸው የሚያስፈልገው እስካሁንም በክልሉ የሰብአዊ መብት ጥሰቶች እየተፈጸሙ መሆኑን አለመሆኑን ለማረጋገጥ እንደሆነም ገልጸዋል የኢትዮጵያ መንግስት ግን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ያቋቋመውን ገለልተኛ ዓለም አቀፍ መርማሪ ኮሚሽን በመጠየቅ ላይ ሲሆን በዚህም ሳቢያ መርማሪ ኮሚሽኑ እስካሁን ወደ ትግራይ መጓዝ አልቻለም የኢትዮጵያ መንግስትና ህወሀት ከፍተኛ ወታደራዊ አመራሮች ናይሮቢ ላይ ባደረጉት ሁለተኛ ዙር ውይይት መጠናቀቁን ተከትሎ አፍሪካ ህብረት መግለጫ አውጥቷል በሁለቱ ወገኖች ውይይት የግጭት ማቆም ስምምነቱ የመከታተያ መቆጣጣሪያና የተገዥነት ማረጋገጫ የጋራ ሥርዓት የሚመራበት ሰነድ መዘጋጀቱን ነው ህብረቱ ያረጋግጠው ሁለቱ ወገኖች በህዋት ኃይሎች ትጥቅ መፍታት በቡድኑ እና መልሶ መዋሃድ አፈጻጸም ሂደት ዙሪያ ውይይት ማድረጋቸውን የህብረቱ መግለጫ አመልክቷል የናይሮቢውን ውይይት ያስተባበሩት የአፍሪካ ህብረት ዋና ልዑክና አደራዳሪ ኦሊሴጎን ኦባሳንጆ ና ሌሎች የህብረቱ ረዳት አደራዳሪዎች መሆናቸውን ነው የተሰማው አፍሪካ ህብረት የኢትዮጵያ መንግስትንና ህወሀትን እንዲሸማገሉ የሰየማቸው አሸማጋዮች በቀጣዮቹ ጥቂት ቀናት ወደ መቀሌ እንደሚጓዙ አንደኛው አሸማጋይ ኡሁሩ ኬንያታ ትላንት በሰጡት መግለጫ ተናግረዋል የአሸማጋዮቹ የመቀሌ ጉዞ አላማ የግጭት ማቆም ስምምነቱ አፈጻጸም መታዘብ እንደሆነ ኬንያታ ገልጸዋል የሁለቱ ወገኖች ውይይት ከፍተኛ ውጤት ማስገኘቱን ነው ኬንያታ በመግለጫቸው ጨምረው የጠቀሱት የአፍሪካ ህብረት የሰላም ስምምነቱን ተፈጻሚነት ለመታዘብ በቀጣይ ቀናት መቀሌ እንደሚገባ ተገልጿል የፌዴራል መንግስትና የህወሀት አመራሮች በአንድ ሳምንት ጊዜ ውስጥ መቀሌ ላይ ተገኝተው በቀሪ ጉዳዮች ላይ እንደሚወያዩም ተገልጿል የኢትዮጵያ መንግስትና የትግራይ ኃይሎች የጦር አዛዦች በኬንያ ናይሮቢ በድጋሚ ለሁለት ቀናት ያደረጉት ምክክር መጠናቀቁን ተከትሎ መግለጫ ተሰጥቷል የአፍሪካ ህብረት የግጭት አፈታት ዳይሬክተሩ አልሃጂ ሳጂብ የሁለት ቀናቱ ምክክር በደቡብ አፍሪካ የተደረሰውን የሰላም ስምምነትና በናይሮቢ የተፈረመውን የማስፈጸሚያ ሰነድ መሬት ማውረድ በሚያስችሉ ጉዳዮች ላይ ትኩረት አድርገዋል ተብሏል የሰላም ስምምነቱ ተፈጻሚነትን የሚከታተለው የአፍሪካ ህብረት የታዛቢዎች ቡድንም ያለምንም ጫና እንዲያከናውን በሚረዱ ነጥቦች ላይ ውይይት መደረጉን አብራርተዋል የትግራይ ኃይሎች ትጥቅ የሚፈቱበት ወደ ካምፕም ገብተው ጠና ወስደው ዳግም ወደ ማህበረሰቡ የሚቀላቀሉበት ሁኔታ ላይም የጦር አዛዦቹ መምከራቸውን ነው ዳይሬክተሩ ያነሱት በአፍሪካ ቀንድ ድርቅ ከ20 ሚሊዮን በላይ ህፃናትን ለከፋ ችግር መዳረጉን ዩኒሴፍ አስታውቋል በኢትዮጵያ ኬንያ ና ሶማሊያ በተከሰተው ድርቅ ምክንያት ለከፋ ችግር የተጋለጡ ህጻናት ቁጥር በአምስት ወራት ውስጥ ከእጥፍ በላይ መጨመሩን የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ ነው ባወጣው መግለጫ ያስታወቀው በአየር ንብረት ለውጥ በዓለም አቀፍ ደረጃ በተከሰተው የዋጋ ግሽበት በግጭትና በእህል ምርት እጥረት ምክንያት ለከፋ ረሃብና ውሃጥም እንዲሁም ለበሽታ የመጋለጥ ስጋት ያለባቸው ህጻናት ባለፈው ሐምሌ ወር ከነበረበት 10 ሚሊዮን ወደ 2 ሚሊዮን አሻቅቧል የዩኒሴፍ የምስራቅና ደቡብ አፍሪካ ምክትል ኃላፊ ሊኬ ቫን ደዊሊ በጉዳዩ ላይ በሰጡት አስተያየት ድርቁ ያስከተለውን ችግር ለመቅረፍ የሚደረገው ጥረት ዝቅተኛ በመሆኑ በምስራቅ አፍሪካ አስከፊ ድርቅ ከሁለት ትውልዶች በላይ ዘልቋል ብለዋል በረሃብና በሽታ ምክንያት ቁጥራቸው እየጨመረ የመጣውና ወደ ሞት ጠርዝ እየተገፉ ምግብ ውሃና የግጦሽ ሳር ፍለጋ እየተሰደዱ ያሉ ህጻናትና ቤተሰቦቻቸውን ህይወት ለመታደግና ችግሮችን የመቋቋም አቅማቸውን ለማጠናከር የሰብአዊ እርዳታ ተደራሽነት ሊቀጥል ይገባልም ሲሉ ነው ያከሉት በሶስቱ የምስራቅ አፍሪካ ሀገራት ወደ ሁለት ሚሊዮን የሚጠጉ ህጻናት የተመጣጠነ የምግብ እጥረት ስላጋጠማቸው አስቸኳይ እርዳታ እንደሚያስፈለጋቸውም ይታመናል ተብሏል በአዲስ አበባ ከተማና ዙሪያ በጅብ ጉዳት የሚደርስባቸው ሰዎች ቁጥር መጨመሩን ተከትሎ ስጋት መጨመሩን ነዋሪዎች ተናግረዋል ከቀናት በፊት በሰላሳዎቹ የእድሜ ክልል ውስጥ የነበረ ግለሰብ በአዲስ አበባ ዙሪያ በምትገኘው ለገጣፎ ለገዳዴ ከተማ በጅብ ተበልቶ መሞቱን ነዋሪዎችና ፖሊስ ለቢቢሲ ተናግረዋል የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ባለፉት ሁለት ዓመታት በአዲስ አበባ ጅብ ስምንት ሰዎችን ገሏል ብሏል ባለሙያዎች በከተሞች ዙሪያ የመኖሪያ ቤቶች ግንባታ መስፋፋት የህዝብ ቁጥር መጨመርና የዱር እንስሳት ባህሪ መቀያየር በሰዎች ላይ ለሚደርሰው ጥቃት ዋነኛ ምክንያት ናቸው ይላሉ ፌዴራል ፖሊስ ለቁልቢ ገብርኤል ክብረ በዓል በቂ ዝግጅት ማድረጉን ገልጿል የፌዴራል ፖሊስ ለቁልቢ ገብርኤል ክብረ በዓል በቂ ዝግጅት ማድረጉን አስታውቋል በኦሮሚያ ክልል በምስራቅ ሀረር ዞን ሜታ ወረዳ የሚከበረው የቁልቢ ገብርኤል ክብረ በዓል ታሳስ 19 ቀን 2015 ዓ ም ይከበራል ክብረ በዓሉም በሰላም ተጀምሮ በሰላም እንዲጠናቀቅ ከመከላከያ ሰራዊት ከኢትዮጵያ ፌዴራል ፖሊስ ከኦሮሚያ ክልል ፖሊስ ከሀረሪ ክልል ፖሊስ እንዲሁም ከድሬዳዋ ፖሊስ የተውጣጡ በእዝ የሚመራ የጸጥታና ደህንነት የጋራ ግብረ ኃይል ከአካባቢው አስተዳደር ከሃይማኖት አባቶችና ከህብረተሰቡ ጋር በመቀናጀት እየሰራ እንደሚገኝ አስታውቋል የአካባቢው ህብረተሰብ ለበዓሉ ታዳሚዎች ቅድሚያ በመስጠት የተለመደውን ቀና ትብብር እንዲያደርግም ተጠይቋል እንዲሁም ለጸጥታ ስጋት የሆኑ አስጊ ሁኔታዎችን ሲመለከት በአካባቢው ለሚገኙ የጸጥታ ኃይሎች በፍጥነት ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግ የጸጥታና ደህንነት የጋራ ግብረ ኃይሉ ጥሪውን አቅርበዋል የራይድ ባለቤት ወይዘሮ ሳምራዊት ፍቅሩና ልምድ ባላቸው ጋዜጠኞች የተመሰረተው ትርታ 976 ኤፍኤም በይፋ ስራ ጀምሯል በአዲስ አበባ ቦሌ መድኃን ዓለም አካባቢ ባስገነባው ዘመናዊ ስቱዲዮ ትላንት ታሳስ 13 ቀን 2013 ዓ.ም. ምረት በአዲስ አበባና ዙሪያዋ የሚሰማው ትርታ 97.6 ኤፍኤም መደበኛ ስርጭቱን በይፋ ጀምሯል። ከሐምሌ 2 ቀን 2014 .ም ጀምሮ የሙከራ ስርጭቱን መጀመሩ የሚታወስ ሲሆን አዳዲስ ዘርፈ ብዙ ፈጠራዎችን ባካተተ መልኩ እንዲሁም ጠለቅ ያሉ እውቀት ላይ ብሎም በእውነት ላይ የተመሰረቱ ሚዛናዊ መረጃዎችን ለአድማጮች በማቅረብ ማህበረሰባዊ ለውጥን ለማምጣት እንሰራለን ሲሉ የጣቢያው መስራቾች ተናግረዋል የትርታ ሬዲዮ መስራቾች የሃይብሪድ ዲዛይን ዋና ስራ አስፈጻሚ ወይዘሮ ሳምራይት ፍቅሩ ጋዜጠኛ ዘካሪ ስንታየው፣ ጋዜጠኛ ብሩህ ይሁን በላይ ጋዜጠኛ የኋላሸት ዘሪውን አቶ አብርሃም ፍቅሩ ጋዜጠኛ ውብሸት አሳፋ ጋዜጠኛ ግርማቸው እኔው ጋዜጠኛ ደረጀ ጠገናው እና ጋዜጠኛ ሶፎንያስ እኔው መሆናቸው ተነግሯል የኤኮ ሞሞር የቱሪዝም የባህልና የሰላም ፌስቲቫል በደቡብ ክልል ደቡብ ኦሞዞን ኛንጋቶም ወረዳ ካንጋቴን ከተማ እየተካሄደ ነው በፌስቲቫሉ ላይ የኡጋንዳ የደቡብ ሱዳን እና የኬንያ አርብቶ አደሮች እየተሳተፉ መሆኑም ተገልጿል ፌስቲቫሉ ኤኮ ለቀጠናዊ ትስስር በሚል መሪ ሀሳብ በተለያዩ ባህላዊ ክንዋኔዎች በድምቀት እየተከበረ ይገኛል ፌስቲቫሉ ኤኮ የሚል ስያሜ ያለው ሲሆን በኛንጋቶም ቋንቋ መሰባሰብ የሚል ትርጓሜ ያለው እንደሆነ ተመላክቷል አድማጮች ከሀመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር ላይክ ሼር እንዲሁም ሰብስክራይብ በማድረግ አብሮነታችሁ አይለን ሰላም